የትግራይ ህዝብ የትንሳኤ በዓልን ሲያከብር ወራሪና ተስፋፊ ኃይሎች ባኖሩት ሁለንተናዊ ከበባና ክልከላ ውስጥ ሆኖ አምላኩን እያሰበ በገዛ ሀገሩ ሀብትና ንብረቱ ተዘግቶበት ጾሙን ለመፍታት በማይችልበት ሁኔታ ውስጥ ሆኖ በዓሉን ለማክበር የተገደደ ህዝብ መሆኑን ይታወቃል። እነዚህ ኃይሎች ይህ አይነቱ እኩይ ድርጊት መፈጸማቸው ከሰብአዊነትና ልባዊ ርኅራኄ ያፈነገጠ በመሆኑ በራሳችሁ ላይ እንዲሆን የማትፈልጉትን ነገር በሌሎች ላይ እንዲፈጸም አትሹ የሚለው ሃይማኖታዊ ቃል ሊገነዘቡ ያልቻሉ ናቸው። ይሁን እንጂ ጊዜውን ጠብቆ የእጃቸውን ያገኛሉ ሲሉ የገለጹት በመቀለ ከተማ የሚገኙ የነገረ መለኮት ምሁራንና መምህራን ናቸው። የእውነት ለህዝባቸው የሚጨነቁ የሚያስቡ ከሆነ የትግራይ ህዝብ የኢትዮጵያ ህዝብ አካል፣ ኢትዮጵያ መስራች፣ ኢትዮጵያ የምትባለውን አገር እንደ አገር የኢትዮጵያዊነት መልክ እንድትይዝና አሉኝ የምትላቸው ነገሮችን ሁሉ ከትግራይ ህዝብ በወረሰችው ለትግራይ ህዝብ ትልቅ ድርሻ ያለው የአንበሳ ድርሻ ያለው ህዝብ ነው እና እንደዚህ ሊደረግ እንዲህ አይነት በደልና ግፍ ሊደርስበት አይገባም። መድኃኔዓለም ኢየሱስ ክርስቶስ ወደዚህ ዓለም መጥቶ አንድ ትልቅ አስተምሮ የሰጠው ለእናንተ ለራሳችሁን የማትፈልጉት ነገር ሁሉ ለሰው ደግሞ እንዲሁ አታድርጉ ይላል። ምሁራኑ አያይዘውም የእምነቱ ተከታይ የሆኑ በመላው ዓለም ሆነ በኢትዮጵያ የሚገኙ ብሔር ብሔረሰቦችና የሃይማኖት አባቶች ዝምታቸውን በመስበር ያላገኙትን እድል በመጠቀም አደባባይ ላይ ወጥተው ማለትም በተለያዩ የዓለም መገናኛ ብዙሀን አማካኝነት የትግራይ ህዝብን ሰቆቃና ችግር ተገንዝበው ፋሽስቱ ቡድን በቃ ሊሉት ይገባል ሲሉ አስገንዝበዋል። በተለያየ ዓለም በተለያየ በሀገራችንም ሊሆን ይችላሉ ስለ ትግራይ ህዝብ ቁስል የሚሰማቸው ለቅሶም የሚሰማቸው አብረው ከኛ ጋር በውስጣቸው ለአምላካቸው ጥሪ እያቀረቡ ከኛ ጋር የሚያለቅሱ እነሱ አጥብቀው አደባባይ ወጥተው እንዲጮሁልን እንዲናገሩልን፣ ነገ ለሁላችን ነው፣ እንዲጮሁልን እንዲናገሩልን። አንድ ሰው ለህዝብ ከጮኸ ለራሱ ጮኸ ማለት ነው። ሰው በሰውነቱ ሰው ነውና እንግዲህ እኛ ያው ክርስቲያኖች እንደመሆናችን መጠን ሙሉ በሙሉ የኢትዮጵያ ህዝብ የኢትዮጵያ ኦርቶዶክስ እምነት ተከታይ ህዝብ ሁሉም ጦርነቱ ይደግፋል፣ ትግራይ ህዝብ መጥፋት አለበት ብለ ያምናል የሚል እምነት የለንምና ዝም ብሎ በቤታቸው የተቀመጡ አባቶች፣ የሃይማኖት መሪዎች ዝምታቸውን እንዲሰብሩ ይገባል። ይህ ታሪክ ይታለፈ፣ የትግራይ ህዝብ ሊፈተን ይሆናል፣ ዋጋ ሊከፍል ይሆናል፣ ብዙ ሰውም ሊሞት ይችላል። ግን ህዝብ እንደ ህዝብ ይጠፋል ተብሎ በምንም ተአምር መታሰብ የለበትም። ሚዲያዎችም ጠቅላላ እንደ ታዋቂ ሰዎች በዓለም ያሉትም በአጠቃላይ በኢትዮጵያም ውስጥ ያሉ ብሔር ብሔረሰቦች ትናንትና እንደነበረው ፍቅራችን፣ ትናንትና እንደነበረው ትብብራችንና ህብረታችን ታሳቢ በማድረግ አሁን ያለው መዘጋት እንዲከፈት ወደ መንግስት ጫና ሊፈጥሩ ይገባል። ወደ ዓለም አቀፍ እርዳታ የሚሰጡ አካላትም አቤቱታ ሊያቀርቡልን ሊያግዙን ይገባል። የትግራይ ህዝብ በ360 ዲግሪ ተከቦ በረሃብ አለንጋ እየተገረፈና በበርካታ ስቃይ ውስጥ ሆኖ በዓሉን ሲያከብር ለመፍትሄውም ወደ አምላኩ በመጮህ በጽናት በትጋትና በእምነት ራሱን በማበርታት የነገን ተስፋ ማሰብ ይኖርበታል ሲሉም አባታዊ ምክራቸውን ለግሰዋል። ተበታትነው የነበሩ ደቀ መዛሙርት እንኳን በትንሳኤ ነው የሰበሰባቸው። ተነስቻለሁ ብለው ማለት ተስፋ ቆርጠው የነበሩ በትንሳኤ ነው ተስፋቸው የለመለመው በትንሳኤ ነው። ስለዚህ ትንሳኤ ማለት ተስፋ ለቆረጠ ህዝብ ተስፋ ነው። ይህን ነውና ይህንን እያሰብን እንድንውል እግዚአብሔር ሁሌ ከተጨቆኑት፣ ከተጎዱት፣ ከተጨነቁት ጋር እንደሆነና ልክ ክርስቶስ መቃብር ከፍቶ እንደተነሳ የትግራይ ህዝብ አሁን ላይ የደረሰውን አስቸጋሪ ሁኔታ እንደሚያሻግረው ሙሉ እምነት አለን። ያን እንዲሆን ግን ህዝቡ በራሱ መስራት መቻል አለበት። በተጨማሪም ያነጋገርናቸው የነገረ መለኮት ምሁራንና መምህራን በአገር ውስጥም ሆነ በተለያዩ ዓለማት የሚገኙ የእምነቱ ተከታዮች በመላ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ ብለዋል።